በኑሮ ውድነት ምክንያት የዘንድሮውን የፋሲካ በዓል ለማክበር አስቸጋሪ እንደሆነባቸው የአዲስ አበባ ከተማ ነዋሪዎች ገለጹ። የፋሲካ በዓልን ለማክበር ከኑሮ ውድነቱ ባሻገር በተለያዩ ቦታዎች የተከሰተ ጥቃትና የጸጥታ መደፍረስ በከፍተኛ ሁኔታ እንቅፋት መሆኑን ገልጸዋል። ኢሳት የበዓሉን ድባብ የዘንድሮ በዓል ከዚህ በፊቱ ምን ለየት ያደርገዋል በሚል በአዲስ አበባ ከተማ የገበያ ቅኝት አድርጓል። ሪፖርተሮቻችን በተለያዩ አካባቢዎች የዛሬውን የገበያ ውሎ ያስቃኙናል። ተመልካቾቻችን በሹላ ተገኝተን የበዓል የገበያ ቅኝት እያደረግን እንገኛለን። በመጀመሪያ ቅኝት ያደረግነው የዶሮ ዋጋ ነው። እንግዲህ የዶሮ ዋጋ ከ700 ብር ጀምሮ እስከ 1000 ብር ድረስ ነው የመጨረሻው ዋጋ። እኛም ቅኝት እንዳደረግነው ነጋዴዎችም እንደነገሩን ይሄ የያስኩት ዶሮ የወላይታ ዶሮ ነው፣ ትልቁ ዶሮ ማለት ነው። 1000 ብር የሚሸጠው ዶሮ ይሄ ነው። ከዛ ውጪ ግን ሰው እንደመጠኑ እስከ 700 ብር እስከ 550 ብር ድረስ እንዳለም አረጋግጠናል። ይሄው 950 ይሄውስ ይሄው 1000 ብር 1000 ብር ሌላ ሳለም ይቀንስ ሰው እንደ ፍላጎቱ እንዲገዛ የሚያደርግ ይቀንሳል። እንደ ፍላጎቱ አሁን ለምሳሌ በእንደዚህ አለ በእንደዚህ 700 ነው። ስለዚህ አንተ ጋር የአንድ ሺህ ከፍተኛው ነው፣ እስከ 700 ብር ደግሞ ዝቅተኛው አለ። መጠኑ መካከለኛ 550 አለ፣ 500 አለ፣ ትልቁ ደግሞ 850 8ን አለ። ሰው እንደ አቅሙ አለ። ትልቅ የሚባለው ከ7 እስከ 650 እስከ 600 ብር ድረስ አለ። መካከለኛ ደግሞ እስከ 550 እስከ 5 አለ። ግን ገበያው ትንሽ ቀዝቀዛ ነው። የለም ስንት ነው አሁን ዶሮ? 600 ብር 600 ብር ይሄ መካከለኛው ነው። የቅመማ ቅመሙን የዶሮውን የቅቤውን ሁሉንም ቃኝተናል። ዋጋቸውን ስንጠይቅ ካምናው ዘንድሮ በሻጮች በኩል የተሻለ ነው፣ ነገር ግን ገበያ የለም የሚል ምላሽ አግኝተናል። እንዴት ነው የቅመማ ቅመም ዋጋ? አሪፍ ነው። በቅመም አሁን ቅመም ባል አሁን ረክሷል። በፊት አይደለም አሁን የተወደዱት ትንሽ ሽንኩርት ነው እንጂ ሌሎቹ ቀንሷል። ቅመም ኮረሪማም ቀንሷል ከበፊቱ። ትንሽ ነጭ አዝሙድ፣ ጥቁር አዝሙድ ትንሽ ጨመር ብሏል። ግን አሪፍ ነው ባለው ገበያ። አሁን ቀይ ሽንኩርት ትንሽ አበሻ ጨመር ብሏል። የዶሮ ነጭ ሽንኩርትም ቀንሷል። ነጭ ሽንኩርት አምና 100 ብር ነበረ፣ ዘንድሮ 70 ብር ነው። አሪፍ ነው። እስከ 60 ብር ድረስም አለ። ነጭ ጅንጅብል ደግሞ ትንሽ አምና 40 ብር ነበር፣ ዘንድሮ ደግሞ ወደ 70 ብር ጠጋ ብሏል። ነጫ ነጫ ያው ነው። ጥቁር አዝሙድ ኮሰረት ያው ነው። የተወደደ የነበረው ኮረሪማና ጥቁር አዝሙድ ነበር፣ ቀንሷል። አሁን ኮረሪማ እስከ 350 ገብቶ ነበር ከዛሬ ዓመት አካባቢ እስከ 350 ነበር። አሁን ደግሞ 130 ብር ኮረሪማ። ሽንኩርቱስ? ሽንኩርት 40 ብር የፈረንጅ ሽንኩርት። የሀበሻውስ? የሀበሻ ደግሞ 65 ብር። ገበያውስ እንዴት ነው ካምናው ዘንድሮ? የአምና ማለት የአምናና የዘንድሮ በጣም ልዩነት አለ። ጭንቅ ለሌላ ጊዜ አሁን እዚህ ጋር ማለፍ አልነበረም። አሁን ደግሞ ያው እንደምታዩ ነው፣ ጸጥ ብሎ የበዓል ገበያ አይመስልም። እዚህ ቅቤ ስንት ነው? ቅቤ 800ና 650 ነው። ልዩነቱ ለጋና መካከለኛ ነው። መካከለኛው 650 ነው፣ ለጋው 800 ነው። ስለዚህ ቅቤ ተወዷል ማለት ነው ካምናው ዘንድሮ ትንሽ? አዎ ጨምሯል። በገዢዎች በኩል ደግሞ ውድ ነው የሚል ምላሽ ነው ያገኘ ነው። እንኳን አደረሰ። እንኳን አብሮ አደረሰ። እንዴት ነው የበዓል ዋዜማ? በዓል እንግዲህ ጤና ከተሆነ ሀገር ሰላም ከሆነ ጥሩ ነው። ዋጋው እንዴት ነው? ብዙ ነገር ጠይቀሽ። በጣም ውድ ነው። በጣም ሁሉም ተወዷል። ዶሮም 7 ጀምሮ አለ ትንሽ ዶሮ። ከዛ በተረፈ እንቁላሉም 10 ብር ገብቷል። ሽንኩርትም 45 ብር። ዶሮ 750 ትንሽ ነች ዶሮዋ? በጣም ትንሽ። ምክንያቱም አቅም የለኝማ ከዚህ በላይ አቅሜን አይቼ ይችን እኮ ልጆቹ አይናይን እንዳያዩ ጥፍጥ አድርጌ በሁለት ኪሎ ድሮ በአምስት ኪሎ ሽንኩርት ነው የምሰራው። አሁን በሁለት ኪሎ ሽንኩርት እሰራለሁ። ሽንኩርትም በጣም ተወዳ። እኛማ 42 ብር ገዝቼ በአምስት ኪሎ ለቤተሰብ ለምናምን ማድረግ አልችልም። ዶሮ ገዝታ ያለ አንድ ሁለት ዶሮ ስንት ነው ዋጋቸው? 750 750 ነው የገዛኋቸው እኔ አሁን ስገዛቸው ማለት ነው። ከእነዚህ ደግሞ ያነሰዋል እስከ 5500 ብር ይባላል። ተመልካቾቻችን ከሾላ ገበያ እኔ መልክተ ዮሐንስ አጠቃላይ የቅመማ ቅመሙን የዶሮውን የቅቤ ዋጋ ምን ይመስላል የሚለውን ነገር በዚህ መልኩ አስቃኝቻቸዋለሁ። ባልደረባዬ ኢዮብ ደመቀ ደግሞ በካራ ተገኝቶ የበግና የበሬ ዋጋ ምን እንደሚመስል ያደርሰናል። ተከታትለን እንመለስ። አመሰግናለሁ መልእክት። አሁን እኔ ደግሞ የምገኘው በሾላ ወይም በተለምዶ ላምበረት ተብሎ በሚጠራው የከብት ገበያ ላይ ነው። ጥሪው ትንሽ ያስደነግጣል። 90
سمانيا سمانيا مست سبا مست سبا النزي تريوش بمنو كيف اللي في تاتشو عسلاز تاني ميل كتر اللي تاتشو ويم دمو عم تمرت هذا اللوم جن واقاتشو ب النزي هينس سليت نو يمي تراو سمانيا سمانيا شنو سات أنا مزت أنا شبر نو مزي ممكن ياتو من دنو بيجي عندنا النجاري وتشن لمتى يك مكرين برا مكان أبراد الرسن بعالن ديسنا بعالن قدم من ميل أنا أقول لك مكاكلين يعني لكن دي بيت سبب نقول بيت مكاربة نقدر سكاربة أربعة ولد سكاسم سكسالا سكا سالا سامس درسالي كيف تانية مشيتوا مالا هاني سكسامة نشور ما مشيت عندي كبتون نت عينات ما واقع مكاكلين يعني بتر درجة كون هون أنا ثام بين نقدر هم نسلم ما يجزا سالا سامس مشيتون سامس منا مجال بمشت درجة نمشي واقع كذا بره يبلت واقعي. أمسك نارن كنا درسوت. كنا أمرو درسنا. ديس نو بق. بق كنجنو. من مايل. من مايل. تلقو تنشو. تلقو نقدر كسرة هولت كسرة مست. يس من تم يزت أني مال. تورونا. عندكم. فرزي كنجنو نو يمتو. شتالة. نزفي يروش. أسرة سمنت. أسرة سبعة أسرة ستة سمشة تفيرو شناش. كبعي كان سالمان. يفيلي جمرة. بگان از کاسرا سبات از راست دستی تشتان بتام تلال لبو بوشان از راست دست از راست سبات بتام تلال لبو کمان این دزی توره دبست مکیات کنم میدن میام تو سوگوش منی نگوات مینا ورن نگر یه زاره امت با گرگرو مکنیات نگاریم تور سونه بری تور رسوم دمو با تزواواری نگو کنترلوان بکنش گبرو ثبل تو نبر بذام کنیت نه اون گبرو می‌آوتا گرو گرو نفرتوت شتله نشلم لذام سبات شام مسما تو بر یک زام دنبنیا آگن چه سبات شام تو بر بذام تنش بگ بفیت سوس شبر نکه زابتات چی گذاهی نبره آمکن بذی بر لمعزات تعداد جالوین بلوال بگم بتهیو بفیت سوم اندزای مال می‌آوتا بگرلا رلم گن نورمان چیک بذام ودناو كدورو أكمل من قال دورو من لزة شولتي يتفادى من أين نورو دونا I don't know. نبات كنورو دنا تقدر تجنني هون؟ ميلو تنس ومن غير مش قرار لمن عمل ميلو ت سكتل دم واو كنورو دنا تمنو بفيت قدا أسوس شامس متوبر من جزوم بعدين وزاري لي سمنت شيء زتاني شيء ميبالي. أنا بتأمدنا ونبي جزامة تشي بتأمدنا. من هل ترولت؟ أرى ثلاث سمنت متنشيو ليلا وما سبا سمانة يارو سمن سمانة شيء يبغى ليلا هون سمانة شيء برومت من تني كم مرة بس مكني أحسن دو نجاري وشين نجاروس نجاران يا عمري بحالنا أستاك عمري دركم متى منو يارو دي ليلا نجار تروس تلا يبغوا عاجي في يلو عاجس السهارات تلو الناس راس منت بل استنيا ما استاس راولت تندزين مينور نانديس نوان كيف تسبب عار بك قادني عار كرتش تكافلو مبلات نو يسلم مدو بنيا بهلنا انديس نو تاده هو دنت يا عمري قبتن دمو للناس جمر نو ونجي قادني يشتاشين زورو زورو بزيم ما ناقنيم عندو خالا شوي جمرالو خليلم دمو بالله ونقر يا دنور نسلاله ይህንን ባክግዶን ስምንት ብሎ እንብ ብሎ የኔ ጌታ ይሁን በስንት መከራ ኑሮ ውድነት አለ ብሎ ይሁን 6500 ብር ነው የገዛው የኔ ጌታ ከሌላው አንጻር ጥሩ ነው ጥሩ ነው ይሻላል አው ታንቅስቃሴ አኳያ ይሄ ደስ የሚል ይመስለኛል ስንት ነው የጠራው ስምንት ነበር የጠራው 6500 ብር ለቆልኛል የተከበሩ ይሄው
ድንግልን ለምን ተወደደዋሉ ምን አቃለ የኑሮ ውድነት አለ በጣም ችግር አለ አልገባም በግ በዚህ በደብረ ብርሃን መንገዱ ዝግ ነው መሰለኝ አሉ ነጋሪዎቹ በመስላቸው እንዲቀረጽ ሳይፈልጉ በሚስጥር አይነት ነገር የነገሩኝ በቦረናና በሶማሊያ አካባቢ ተከስቶ የነበረው ድርቅ አንደኛው ምክንያት ነው የዝናብ መጥፋቱ ሁለተኛው ነገር የኑሮ ውድነቱ ነው ገንዘብ የመግዛት አቅሙ ማሽቆልቆሉ ሶስተኛ ጉዳይ ደግሞ በየተለያዩ አካባቢዎች የሚገኙ የጸጥታ ችግሮች እንደ መንስኤ ተቆጥረዋል ለበሬ ወይም ለከብት ዋጋ መናር እንግዲህ ይህንን ይመስላል ምግብ ፍጆታና አቅርቦት ላይ ያለውን ሊያስቃኘን ደግሞ መስመር ላይ አጎናፍር ገዛኝ ይጠብቀናል አመሰግናለሁ አመሰግናለሁ ዮብ የምገኘው የካ ክፍለ ከተማ ወረዳ 9 ጥራት መሐል ኮተቤ ሸማቾች ህብረት ስራ ሱቅ ውስጥ ነው እንግዲህ ዛሬ በተለያዩ የህብረት ስራ ሱቆች ውስጥ ለበዓል የሚቀርቡ የተለያዩ ሸቀጦችን ለማየትና ገዢዎችና ሻጮችንም ለማናገር ነው የጥራት መሐል ኮተቤ ሸማቾች ሐላፊነቱ የተወሰነ የህብረት ስራ ማህበር ስራ አስኪያጅ ነኝ ግን ብዙ ነገሮችን አቀርባናል ማለት ይቻላል አሁን ለበዓል የሚያስፈልጉ በብዛት ቅቤ ቀርቧል ፎይታ ቦሌ ሸማቾች ይባላል የሱ ጻፊ ነኝ ያለው ነገር በእኛ በኩል የምናቀርበው የዲጓ ምርቶችን ጤፍ የግብርና ምርትና ኢንዱስትሪ ምርት ነው የምናቀርበው እንደዚህ አይነት ነገሮች ነው ኦኬ ዘይት የምረን እናቀርባለን ሁሉ ነገር በህብረት ስራ ሱቆች ውስጥ መንግስት ለበዓል የተለያዩ ሸቀጦች እንደሚቀርብ ሲነገር ነበር ተዛወርሁባቸው የህብረት ስራ ሱቆች ውስጥ ግን ለበዓል የሚሆኑ ከጤፍና ከዱቄት ውጪ እንብዛም አልተመለከተንም ሰሞኑን በአንዳንድ አካባቢዎች በጣም በጥቂቱ ዘይት እንደዚሁም ደግሞ በአንዳንድ ሱቆች አሁን በሚገኝበት ሱቅ ቅቤም በተወሰነ ደረጃ መቅረቡን ቀርቦ ነበር ይሁን እንጂ ፍላጎቱና አቅርቦቱ በጣም ያልተጣጣመ በመሆኑ ወደዛው ማለቁና ከፍተኛ ሰልፍ መኖሩን የተገለጸልን ዘይት እጥረት አለ የምታየው ነው ገብቶ ነበር ያው ግን ተደራሽ አልሆነም ለህዝቡ ተደራሽ አልሆነም እንጂ ገብቶ ነበር እጥረት አለ ለበዓል ከወትሮ በተለየ አቀረባችሁን ነገር ካለ እሱን ብገልጭልኝ ኮትር የተለየ ነገር የለም ዱቄትና ስኳሮች ናቸው እንደተለመደው ግን ዱቄት በበቂ ሁኔታ አለ ነገር ግን ዘይት የዘይት እጥረት ነው ያለው ዘይት ሰዎች ብዙ ህዝብ እየተቸገረ ያለበት ሁኔታ ነው ያለው አሁን ስኳር እንደዚህ ነው ለባህልም ያስፈልግ ሌላ ነገር ለባህል የተለየ ነገር የለም ስለዚህ የተለየ ዝግጅት አላረጋችሁም ማለት ነው በህብረት ስራ ሱቆች ውስጥ ሌላ ነገር ለየት ያለ ነገር የለም እንደምታዩ አሁን እዚህ በተጨባጭ ያለ ምርት ምንድነው ለባህልም ይሆን ነገር ቅቤ አሁን አለ ቅቤ በአሁኑ ሰዓት የለም ነገር ግን አሁን በተከታታይ ያሉት ቀናት ላይ ግን 1050 ኪሎ አቅርበናል ማለት ነው ወይም 10 ኩንታል ከ50 ኪሎ አቅርበን ሁሉንም ማሰራጭተን ጨርሰናል አሁን ግን በትዛዙ መሰረት ሊያመጣልን አልቻለም ምጥረት አለ በሚል ዘይት ተዛዛዘናል 1000 ካርቶን ፈሳሽ ዘይት ባለ 5 ሊትር አዘን ነበር እሱን ነገር ያው እየተበቀነ ነው እስካሁን ድረስ አልመጣም ከኛ ጋውን እኛ አንደኛ ወረዳ በትጭባጭ አለ ወደ 16000 ሰው አለ ብለን ነው እናስበው በትስስር የተፈጠረለት ማለት ነው ለኛ ግን የመጣው ግን በሰው ኢንዲቪጁዋል ብናስበው 2588 ሰው ነው ማስተናገድ ያቻልነው እንግዲህ ወደ 13000 ምናምኑ አልመጣለትም ማለት ነው ስለዚህ የዛ የተጥረቱ የዚህን ያክል ጋፕ አለው ማለት ነው